መደመር በሚባል ግልጽ ያልሆነ ሳቢ ላይ የተዋቀረው የዶክተር አብይ አህመድ የብልጽግና ፓርቲ ባለፉት 6 አመታት ተፈትኖ ከወደቀባቸው በርካታ ጉዳዮች አንዱ ለሰባዊ ክብር የሚሰጠው ቦታና ሚዛን ነው። በኢትዮጵያ የቅርብ ጊዜ ፖለቲካ ታሪክ ውስጥ የሰው ልጅ ወይም አንድ ኢትዮጵያዊ ዜጋ በዚህ ደረጃ ክብሩን የተነፈገበት ወይም ሰባዊ ክብሩን በጥቅሉ ቦታ ያጣበት ጊዜ አለ ብቻ አላምንም። እርግጥ ነው ሀገሪቱ ብዙ መከራዎችንና ችግሮችን አስተናግዳለች። አስከፊ ከሚባለው የ77ቱ ድርቅ ጀምሮ ወጣቶቿን የበላው የቀይ ሽብር ዘመን ተሻግራለች። በጦርነቶችና ተደጋግመው በተከሰቱ ረሃቦች ብዙ ዜጎቿን አጣለች። በነዚህ እጅግ አስከፊ በሚባሉት ጊዜያቶች እንኳ የአንድ ኢትዮጵያዊ ህይወት ወይም የአንድ ሰው ሰባዊ ክብር በዚህ ደረጃ አደጋ ውስጥ የወደቀበት ፈታኝ ወቅት ግን አስተናግዳ አታውቅም። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ቀደም ሲል ቀንጭበን ያስደመጥናችሁ ነጥብ ከያሬድ ኃይለ ማርያም ገጽ ላይ የተገኘ ነው። የኢትዮጵያ ሰባዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር የሆኑት ያሬድ ኃይለ ማርያም በማህበራዊ ትስስር ገጻቸው ላይ ባጋሩት የቅዳሜ መልእክታቸው ላይ ነው ይህንን ያሉት። በሰባዊ ክብር ኪሳር የሚገነባ ሀብት ተኮር ብልጽግና ወይንም ሂዩማን ዲግኒቲ ቨርሰስ ፕሮስፔሪቲ በሚል ርዕስ ነው ያሬድ ኃይለ ማርያም የዛሬውን የቅዳሜ መልእክትን በዝርዝር ያጋሩን። ያሬድ ኃይለ ማርያም በማህበራዊ ትስስር ገጻቸው ላይ ያስነበበውን ጽሑፍ እኛም ወደ እናንተ ለማቅረብ ወደድን። ውድ ቤተሰቦቻችን፣ በዚህ ሐሳብ ላይ የሚነሱ ጉዳዮች በሙሉ የጸሐፊው ሐሳቦች እንጂ ኢትዮ ታይምስ ሚዲያ ምንም አይነት አቋም ያልያዘባቸው መሆኑን በቅድሚያ እየገለጽን የመብት ተሟጋቹን ያሬድ ኃይለ ማርያምን መልእክተ ቅዳሜ እንደሚከተለው እናንብብላችሁ። መልካም ቆይታ ይሁንላችሁ። በዛሬው መልእክተ ቅዳሜ ላተኩር የፈለኩበት ጉዳይ ለሰው ልጅ ስለሚገባው የሰውነት ክብር ወይም ሂዩማን ዲግኒቲ ሲሆን፣ ብቻውን ስለሱ ማውራት ብዙም ፋይዳ አይኖረውም በሚል ከህግ ጋር ያለውን ቁርኝት አብሬ ለመዳሰስ ወደድኩኝ። ዲግኒቲ የሚለው የእንግሊዝኛ ቃል እጅግ ሰፊ ትርጉም ያለው ሲሆን፣ የዚህ ጽሑፍ ትኩረት ግን ከሰው ልጅ መብትና ደህንነት ጋር የተያዘው ለሁሉም የሰው ልጆች ሊሟላ የሚገባው ሰብአዊ ማንነት ላይ ያተኮረው ክብር ነው። ይህ ሂዩማን ዲግኒቲ ወይም ለሰው ልጆች በሰውነታቸው የሚገባቸው ክብርና ደህንነት በብዙ መልኩ ፈተናዎች ውስጥ ስለሚወድቅና አንዳንዴም ሙሉ በሙሉ እየጠፋም ሰዎች ከእንስሳትም ያነሰ ክብር ሳያገኙ በየሜዳው ወድቀው ለረሃብና ርዛት የሚዳረጉበት ሁኔታ ከሀገር አገር ደረጃው ዝቅ ቢልም በመላው ዓለም ትልቅ ትኩረትና ውይይት የሚፈልግ ጉዳይ ነው። በዚህ ርዕስ ዙሪያ ቀልቤን የሳበኝ ንዑስ ሐሳብ ደግሞ ሀገራችን ካለችበት ወቅታዊ ሁኔታ ጋር በቀጥታ የሚያያዝና እንደ ሀገር ቆም ብለን እንድናስብ የሚያስገድድ ደረጃ ላይ የደረሰ መስሎ ስለተሰማኝ በዚህ ርዕሰ ጉዳይ ዙሪያ ግንዛቤያችንን ብናሰፋ በሚል ይህን ጽሑፍ ለውይይት ማቅረብ ወደድኩኝ። ቀልቤን የሳበኝ ንዑስ ርዕሰ ጉዳይ ፕሮስፐሪቲ ቨርሰስ ሂዩማን ዲግኒቲስ ግራውንድ የሚለው ነው። በግርድፉ ሲተረጎም ሀብት ማካበት ላይ ያተኮረ ብልጽግና ከሰው ልጆች ደህንነትና ሰብአዊ ፍጡርነት ጋር የተያዘው ክብር የሚገኙበትን ደረጃና ቁርኝት መፈተሽ ነው። ሂዩማን ዲግኒቲ ወይም ሰብአዊ ክብር በሶስት መሰረታዊ ጽንሰ ሐሳቦች ላይ ያረፈ ነው። አንደኛው ዩኒቨርሳል ኤንድ ኢኳል ስኮፕ ኦል ሂዩማን ቢንግስ ሃቭ ዘ ሴም ዲግኒቲ የሚለው ወይም ደግሞ ሁሉም የሰው ልጆች እኩል ክብር አላቸው የሚለው ነው። ሁለተኛው ዳይሬክሽን አን ኢንዲቪጁዋልስ ዲግኒቲ ጀነሬትስ ኤ ዲቲ ኦፍ ሪስፔክት የሚለው ነው። ማለትም የእያንዳንዱ ሰው ሰብአዊ ክብር የሚመነጨው በሌሎች ላይ ከሚጣለው የሰዎችን ክብር ከመጠበቅ ወይም ከማክበር ግዴታ ጋር በቀጥታ የተያያዘ መሆኑን የሚጠቅሰው ነው። ሶስተኛው ግሪፕ ነው። The duty to respect an individual's dignity is especially exigent, embodying a presumptive constraint on aggregation. ወይም እያንዳንዱ ሰው የሌሎች ሰዎችን ሰብአዊ ክብር በሚገባ የማክበርና የመጠበቅ ግዴታውን በአግባቡ እንዲወጣ የሚያስገድዱ ሁኔታዎች መኖር ነው። ለምሳሌ የሕግ ማዕቀፎችና ሌሎች የሞራልና ማህበራዊ አስገዳጅ ሁኔታዎች። የምዕራቡ ዓለም በረጅም ጊዜ ታሪኩ ውስጥ ሁለት ያሳካቸው ነገሮች ቢኖሩ ሀብት ተኮር ብልጽግናና ለዜጎቻቸው ሰብአዊ ክብርን ማጎናጸፍ ናቸው። አንዳንድ በሀብት የበለጸጉ ነገር ግን በተሟላ መልኩ የዴሞክራሲያዊ ስርዓት መገንባት ያልቻሉና በተወሰነ ደረጃም አፋኝ ሊባሉ የሚችሉ አገሮች ደግሞ
በኑሮ ደረጃም ዜጎቻቸውን ከጉስቁልናና እንግልት ከረሃብና እርዛት ከቤት ጦትና ሌሎች መሰረታዊ አቅራቦቶች እጥረቶች ሊከሰቱ ከሚችሉ አደጋዎች ዜጎቻቸውን አላቀው በጸጋ ያኖሩና በተመጣጠነ ሀብት ውስጥ ማድርገው ነገር ግን መሰረታዊ ሆኑ የፖለቲካና የሲቪል መብቶቻቸውን ያጠቡባቸዋል። ስለዚህ ዜጎቻቸው እንደ ልብ በነጻነት ንቁ የፖለቲካ ተሳታፊ መሆን ባይችሉም ቅሉ ኑሯቸው ግን ከመከራና ድህነት እጅግ የራቀ በመሆኑ ሰባዊ ክብራቸውና ደህንነታቸው እንደተጠበቀ ይኖራል። ከሁለቱም የፈረሹ ካብትና ብልጽግና የራቁና ዜጎቻቸውንም በዚያው ልክ የሰባዊ መብቶቻቸውና ከዲሞክራሲያዊ ነጻነቶቻቸው አርቀው ህዝባቸውን በደህንነት አረንቋ ውስጥ የከተቱ ብሎም ደህንነቱንም እንደ አንድ የማፈኛ ስልት የሚጠቀሙበት ሙሉ በሙሉ በሚባል ደረጃ በአፈና የአገዛዝ ስርዓት ስራ አድርገው ህዝባቸውን የሚያስተዳድሩ ሀገሮች አሉ። ከዚህ መለስ ባለም ከፊል ሀብት ላይ ያተኮረ ብልጽግና ከፊል ነጻነትንም ሰጥተው ጥቂቶች የሀገሪቱን ሀብት እንደፈቀዳቸው የሚያዙበት የሚበለጽጉበትና በነጻነት የፖለቲካው ንቁ ተሳታፊ የሚሆኑበት አብላጫው ህዝብ ደግሞ በኢኮኖሚያዊና በፖለቲካዊ ጫና ውስጥ ወድቆና ሰብአዊ ክብሩንም ተገፎ በፍርሃትና በደህንነት የሚኖርባቸው ሀገሮች አሉ። ሀብት ክምችት ላይ ያተኮረ ብልጽግናዊ አስተዳደር በእኩሌታ የሰዎችን ሰብአዊ ክብር ሊያለመልሙ የሚችሉ የዜጎችን መብትና ነጻነቶችን ታሳቢ የሚያደርጉ አሉታዊ ተግባራትን አብሮ ማካሄድ ካልቻለ ተጣፈንታው በሀገራቸው የባለቤትነት ስሜት የማይሰማቸው በኢኮኖሚው እጅግ የተገፉና በፖለቲካዊ ብሶት የተሞሉ የማህበረሰብ ክፍሎችን ስለሚፈጥር ሁሌም ከግጭትና ቅራኔዎች አይወጣም። የምዕራቡ ዓለም የተጫወተው ፖለቲካዊ ደባ እንዳለ ሆኖ በሀብት የበለጸጉት ሊቢያ፣ ሶሪያና ሌሎችም ዛሬ የተንኮታኮቱና ያንን የተከማቸውን የሀብት ብልጽግና ወድመው የጽንፈኛ ታጣቂዎች መፈንጫ ሆኑ ሀገራት ለዚህ ጥሩ ተጠቃሾች ናቸው። እስቲ ወደ ሀገራችን ተጨባጭ ሁኔታዎች ደግሞ እናተኩር። መደመር በሚባል ግልጽ ያልሆነ ሳቢ ላይ የተዋቀረው የዶክተር አብይ አህመድ የብልጽግና ፓርቲ ባለፉት 6 አመታት ተፈትኖ ከወደቀባቸው በርካታ ጉዳዮች አንዱ ለሰባዊ ክብር የሚሰጠው ቦታና ሚዛን ነው። በኢትዮጵያ የቅርብ ጊዜ ፖለቲካ ታሪክ ውስጥ የሰው ልጅ ወይም አንድ ኢትዮጵያዊ ዜጋ በዚህ ደረጃ ክብሩን የተነፈገበት ወይም ሰባዊ ክብሩን በጥቅሉ ቦታ ያጣበት ጊዜ አለ ብዬ አላምንም። እርግጥ ነው ሀገሪቱ ብዙ መከራዎችንና ችግሮችን አስተናግዳለች። አስከፊ ከሚባለው የ77ቱ ድርቅ ጀምሮ ወጣቶቿን የበላው የቀይ ሽብር ዘመን ተሻግራለች። በጦርነቶችና ተደጋግመው በተከሰቱ ረሃቦች ብዙ ዜጎቿን አጣለች። በእነዚህ እጅግ አስከፊ በሚባሉት ጊዜያቶች እንኳ የአንድ ኢትዮጵያዊ ህይወት ወይም የአንድ ሰው ሰባዊ ክብር በዚህ ደረጃ አደጋ ውስጥ የወደቀበት ፈታኝ ወቅት ግን አስተናግዳ አታውቅም። ይህ ለምን ሆነ? ለምን እንዲህ ያለው ክስረት ውስጥ ወደቅን? ለምን የሰው ልጅ ህይወት በዚህ ደረጃ ተናቀ? የሚሉና ሌሎች ተመሳሳይ ጥያቄዎችን ልናነሳ እንችላለን። በዛሬዋ ኢትዮጵያ ሰባዊ ክብር ከሁለት አቅጣጫዎች በሚመነጩ አደገኛ አዝማሚያዎች አደጋ ተጋርጦበት እናያለን። የመጀመሪያው ያገዛዙ ፍርሃት ከመከተለው ሀብት ማካበት ላይ ብቻ ያነጣጠረ የብልጽግና ሐሳብ ወይም ፕሮስፐሪቲ አይዲዮሎጂ ወይም ቴዎሎጂ ጋር የተያያዘ ሲሆን መዳረሻ ግቡም ፋይናንሻል ብሌሲንግ ኤንድ ፊዚካል ዌልቢንግ ነው። ሁለተኛው አደገኛ አዝማሚያ የሚመነጨው ደግሞ ላለፉት 3-10 አመታት የተዘራው ልዩነትን ያማከለ የዘር ፖለቲካ ያደር ወደ ጥላቻ ወደ መናናቅ መፈራራትና በማንነት ላይ ያተኮሩ ጤናማ ያልሆኑ ፉክክሮችን እየወለደ መምጣቱን ተከትሎ የመጣ አደጋ ነው። ሁለቱም ሳቢዎችና ዘነባሊዎች ለሰው ልጅ ክብርም ሆነ ሰብአዊ መብቶች ቦታ የሌላቸውና ከዚያም አልፈው የአብሮነት የመከባበርና የእኩልነት እንዲሁም የነጻነት ጠሮችም ስለሆኑም በእንዲህ ያለው ፖለቲካዊ ኢኮኖሚያዊና ማህበራዊ ድባብ ውስጥ የሰዎች ሰብአዊ ክብር ቦታ የሚሰጠው ጉዳይ አይሆንም። አንዳንድ ምሳሌዎችን ለመጥቀስ ያህል በሚሊዮኖች የሚቆጠሩ ዜጎች በጦርነት፣ በረሃብ፣ በተፈጥሮ አደጋዎች ለስቃይ እንግልትና ሞት በተዳረጉበት ሀገር የመንግስት የትኩረት አቅጣጫዎች ቱሪስት ተኮር የሆኑ የመዝናኛ ቦታዎችን ማደራጀትና የከተማ ውበት ላይ መሆኑም አንዱ መገለጫ ነው። በሁለቱም በልዩነት ፖለቲካ በሚሻኩት ማህበረሰብና
በሀብት ተኮር የብልጽግና ውጥኖት በተጠመደ ስርዓተ መንግስት ውስጥ ሰብአዊ ቀውሶች ተቀዳሚ የትኩረት አጀንዳዎች ስለማይሆኑ ሚሊዮኖች ከነመከራቸው ሊረሱ ይችላሉ። ሌላው በቅርቡ ዜና ላይ እንደሰማሁት በተለያዩ ምክንያቶች ቁጥራቸው ከ40 በላይ የሚሆኑ ትምህርት ቤቶች እንደተዘጉ ከመንግስት የዜና ምንጮች ሰማ። ወደ አምሮ የተደቀነው ይሄው ለሰዎች የምንሰጠው የክብር ጉዳይ ነው። በእያንዳንዱ ትምህርት ቤት ውስጥ የሚሰሩትና የሚያገለግሉት ሰራተኞች በአማካይ 5000 ናቸው ብለን بنናስብ ሩብ ሚሊዮን የሚጠጉ ተማሪዎችና የትምህርት ቤቶቹ ሰራተኞች ሜዳ ላይ ይወድቃሉ ማለት ነው። ባለፈው አመት የትምህርት ሚኒስትሩ በኩራት ደረታቸውን ነፍተው የወደቁትን ተማሪዎች መርዶ ለህዝብ ሲናገሩ እንዲሁ ለእያንዳንዱ ሰው የምንሰጠው ግምትና ክብር ምን ያህል አዘቅት እየወረደ መምጣቱን ማሳያ ነው። ከ8 ሚሊዮን በላይ ህፃናት በጦርነቱ ምክንያት ትምህርት ቤቶቻቸው ፈራርሰውባቸው ወደ ትምህርት ገበታቸው መመለስ ባልቻሉበት አገር አሁንም የሀገር ሀብት ለምን ጉዳይ ይዋረ እንደሆነ የምንታዘብበት ሁኔታ እንዲሁ ለሰባዊ ክብር የሰጠነውን የወረደ መልከታ ማሳያ ነው። እንዲህ ይያልን በግጭት ወቅት ጾታዊ ጥቃት ደርሶባቸው ህክምና ያላገኙና ቤት ንብረታቸው ወድሞባቸው ያልተካሱ ወገኖቻችንም አብረን ማሰብ እንችላለን። ሰባዊ ክብሩን የነፈገው ዜጋ የሀገር ባለቤት ሊሆን አይችልም። ሰባዊ መብቶቹንና ነጻነቱን ያሳጠነው ትውልድ ሰላማዊና ስልጡን ሊሆን አይችልም። የኑሮ ዋስትና የነፈገውና በግጭቶች ሰላም ያጣው ህዝብ እንዲሁ ህግና መንግስትን ሊፈራ ቢችልም ሊያከብር ግን አይችልም። ሰብአዊ ክብር ሂዩማን ዲግኒቲ የሁሉ መሰረት ነው ያሉን የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር ሆኑት ያሬድ ኃይለማርያም በማህበራዊ ትስስር ገጻቸው ላይ በሰብአዊ ክብር ኪሳራ የሚገነባ ሀብት ተኮር ብልጽግና ወይም ሂዩማን ዲግኒቲ ቨርሰስ ፕሮስፔሪቲ በሚል ርዕስ በዝርዝር ባስነበቡት አተታ ውድ ቤተሰቦቻችን እኛም ወደናንተ ያደረስነው የመብት ተሟጋቹ ያሬድ ኃይለማርያም ሀተታ ያደመጣችሁትን ይመስል ነበር። አብራችሁን ስለነበራችሁ ስለቆይታችሁ ከልብ እናመሰግናለን። በቀጣይ በሌሎች መሰናዶዎች እስክንገናኝ ቸር